ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከለ አርስቶቹን በማስቀደም ጀምራለን አብራችሁ የአማራ የጸጥታ ኃይሎች ከተቆጣጠሯቸው ስፍራዎች በመቶ ሺዎች መፈናቀላቸውና የማንነትና የወሰን ጥያቄ የሚነሳባቸው አካባቢዎች የውስጥ ጉዳይ ነው ሲሉ የገለጹት ዶክተር ሙሉ ነጋ ድርጊቱን ተራ ስርቆት ነው ሲሉ ጠንከር ያለ ዝርዝር ነገሮችን ተናግረዋል የትግራይ ግዛት አስተዳደሩ ያነሷቸውን ጠንካራ ሐሳቦች መጥነን ይዘናል ጠብቁ የመስከንደር ነጋ ፓርቲ ባልደራስ ሁለት ጉዳዮችን ይዤ ወደ ፍርድ ቤት ሌር ነው ሲል ወቁልኝ ብሏል ለመሆኑ ፓርቲውን ወደ ፍርድ ቤት የሚያስኬደው ጉዳዮች ምንድናቸው ወደ ፍርድ ቤትስ የሚሄደው ሊከሰስ ወይስ ሊከስ ምላሹን ይዘናል ብልጽግናና ኢዜማን ተከታታይ ደረጃ ላይ ያስቀመጠ ጉዳይ ተፈጥሯል ለመሆኑ ሁለቱ ፓርቲዎችን በደረጃ ያስቀመጣቸው ጉዳይ ምንድነው ማን ቀዳሚ ማንስ ተከታዩ ነው የሚለውን በተመለከተም ያገኘነውን መረጃ እናቀብላችኋለን የአሜሪካ የውጭ ጉዳይ ሚኒስትር ትላንት በመክር ቤት የዘር ማጽዳት ወንጀል ተፈጽሟል የሚል ነገር መናገራቸውን ተከትሎ የአማራ ክልል መንግስት ምላሽ ሰጥቷል ምላሹን እናቀርባለን ግብጽ ግድቡን በተመለከተ ግድ ነው ስላለችበት ጉዳይ እናቀርባለን የሱዳን ጠቅላይ ሚኒስትርም ግብጽ መግባታቸው ተሰምቷል በዚህም ላይ የውጭ መረጃዎችን እናቀብላችኋለን ናቶ ሰባት ነጋ ራሳቸው ወደ ገነቡት ቤት እንዲላኩ ታዟል ይህን ትዕዛዝ ግን ጠበቆቻቸው ተቃውመዋል ለመሆኑ ናቶ ሰባት የገነቡት ቤት የት ነው ለምንስ ነው የሚላኩት ጠበቆቻቸው ስለምን ተቃወሙ ምላሹን ይዘናል ዶክተር አቢ ብልጽግናን ወክለው የሚያርፉበት በእጩነት የሚወዳደሩበት ቦታ ታውቋል ኢትዮጵያ በአፍሪካ ህብረት ስለመደነቋም እንዲሁ የምንላችኋለን ውድታደመን ከላይ ሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን አብራችሁን ስለምትቆዩ እናመሰግናለን የትግራይ ክልል ግዚያ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለሚዲያ ተቋማት በሰጡት መግለጫ ከሰላምና ጸጥታ አንጻር በክልሉ የሚገኙ ከተሞች ወደ ሰላም እየተመለሱ እንደሚገኙ ገልጸዋል። እንደ ዶክተር ሙሉ ገለጻም 72% በሚሆነው የትግራይ ክልል አካባቢና ወረዳዎች የመንግስትን መዋቅር ማደራጀት ተችሏል ብለዋል። ምዕራብ ትግራይ በአማራ ክልል ልዩ ኃይልና ሚሊሻ ተይዞ ስለሚገኝ በአካባቢው መንግስታዊ መዋቅር ለመዘርጋት ግዚያ አስተዳደሩ የተሰጠውን ኃላፊነት መወጣት እንዳልቻለም ገልጸዋል። በደቡባዊ ትግራይ እንዲሁ ባላማጣና ኮረም አምስት ወረዳዎች ላይ በተመሳሳይ ምክንያት ግዚያ አስተዳደሩ መዋቅር ማደራጀት እንዳልቻለ ማስተዋል። የውስጥ ጉዳይ ነው ያሉት ዶክተር ሙሉ ይህን ችግር ለመፍታት የፌደራል መንግስት ግልጽ አቅጣጫ እንዳስቀመጠ ምን የተናገሩት ይሄውም የማንነትና የወሰን ጥያቄ በሕግ አግባብ መፈታት አለበት የሚል ነው። ሀገራ ህልውና ለማረጋገጥ የሕግ ማስከበር እርምጃ በሚወሰድበት ጊዜ እንደዚህ አይነት ጥያቄ መነሳት አልነበረበትም የሚሉት ዶክተር ሙሉ የሁለቱ ክልሎች አለመግባባት የህዝቦችን ትስስር በማይጎዳ መልኩ ያለ ግጭት መፈታት እንዳለበትም ተናግረዋል። አሁን ግዜ የተቀየረ ህገ መንግስትና የክልሎች መዋቅር ለሚያሉ ሲሆን አስቸኳይ ጊዜ አዋጁ መሰረት ነባሩን የትግራይ ክልል በሙሉ መቆጣጠር የነበረበት መከላከያ ሆኖ ሳለ የተወሰነው ክፍል አማራ ክልል የጸጥታ ኃይሎች መያዙ ህገ ወጥ እንደሆነ ማንስተዋል። የሁሉም ክልሎችና የፌደራል መንግስት አቋም እንደሆነም ነገለጹት። ችግሩን ለመፍታት የትግራይ ክልል ግዜ አስተዳደር ከአማራ ክልል ጋር ለመነጋገር ዝግጁ እንደሆነም ዶክተር ሙሉ ገልጸዋል። በዚህ ወቅት ከትግራይ ህዝብ ጎን ሆኖ ከማረጋጋት ይልቅ በችግሩ ላይ ችግር መጨመር ህዝቡ ወደ ጥፋት ኃይሉ እንዲሰለፍ ምቹ ሁኔታ ይፈጥራልም ብለዋል። የቶሎ ካልተፈታ የጥፋት ኃይሉ ወጣቱን መቀስቀሻ አጀንዳ ስለሚያደርገው ሰላምና መረጋጋትን በክልሉ ለማስፈን አንዱ ፈተና ነው ሲሉም ነው የጠቆሙት። በትግራይና በአማራ ክልል ያለው የወሰን ጉዳይ ከፍተኛ ቁጥር ያለው ህዝብ እንዲፈናቀል ያደረገ መሆኑን ያነሱት ዶክተር ሙሉ ባለፉት 3 እና 4 ቀናት ውስጥ ብቻ ከምዕራብ ትግራይ በርካታ ህዝብ በኃይል እንዲፈናቀል መደረጉን ተናግረዋል። በ3 ቀናት ብቻ ከ70,000 በላይ ሰዎች መፈናቀላቸውንም ይፋ አድርገዋል። እስካሁን ድረስ የተፈናቀሉ ሰዎች ቁጥር ከ700,000 በላይ መሆኑንም ነው የገለጹት። የድርጊት የአማራ ህዝብና መንግስትን ይወክላል በያላስብም ያሉት ዶክተር ሙሉ ድርጊቱን ተራ ስርቆት ነው ሲሉ ገልጸውታል። ከህግና ስርዓት ውጪ አጋጣሚውን በመጠቀም በአማራ ልዩ ኃይልና ሚሊሻ እየተደረገ ያለው ድርጊት ተገቢነት የለውም በማለትም ድርጊቱ ቶሎ መቆም እንዳለበትም አንስተዋል። በኃይል የሚደረግ ማንኛውም ድርጊት ትዝብትና ታሪክ ከማትረፍ ውጪ መፍትሄ ሊሆን አይችልም ብለዋል ዶክተር ሙሉ። በመሆኑም የፌደራል መንግስትና የፌደሬሽን ምክር ቤት አቋም ይዘው ቦታውን የመከላከያ ሰራዊት ተቆጣጥሮ ክረምቱ ከመግባቱ በፊት የተፈናቀሉ ዜጎች ወደ ቀያቸው መመለስ አለባቸው ብለዋል። ችግሩ በህግና ስርዓት መፈታት እንዳለበትም አጽንኦት ሰጥተዋል። ከዚህ ውጪ አለመግባባትን በኃይል መፍታት እንደማይቻል ህዋት ድርጊት በማሳያነት ጠቅሰዋል። ህዋት የሚያሰራጫቸው የውሸት መረጃዎች ግዚያ አስተዳደሩ ላይ ፈተና መሆናቸውን ዶክተር ሙሉ ገልጸዋል። ግዚያ አስተዳደሩ በህዝብ ዘንድ በቶሎ ተቀባይነት እንዳያገኝ ለማድረግ በህዋት ሰዎች የውሸት መረጃዎች እየተሰራጩ እንደሚገኙ የገለጹት
ዶክተር ሙሉ ከዚህ በተጨማሪም የተበተነው የህዋታይል እዚህም እዚያም የሚፈጥራቸው አንዳንድ ግጭቶች ግዚያ አስተዳደሩ ስራውን በሚፈልገው ፍጥነት እንዳይሰራ ያደረጉ እንደሆነ ማብራርተዋል። ዘገባው የአላይና ማረኛ ነው። የአማራ ክልል ለዩናይትድ ስቴትስ የውጭ ጉዳይ ሚኒስትር መልስ ሰጠ። የአማራ ክልል ለዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የዘር ማጽዳት ወንጀል ላሉት ምስክርነታቸው መልስ ሰጥቷል። የክልሉ ልዩ ኃይል በትግራይ ክልል የዘር ማጽዳት ተሳትፏል ተብሎ የውጭ ጉዳይ ሚኒስትሩ ለቀረበው ንግግር መልስ የሰጡት የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ኃላፊ አቶ ግዛቸው ሙሉነ ማስተባበላቸውን የፈረንሳይ ዜና ምንጭ ዘግቧል። የቀድሞ የትግራይ ክልል ባለስልጣናት የአማራ ክልል ኃይሎች በሺዎች የሚቆጠሩ የትግራይ ተወላጆችን ከምዕራብ ትግራይ ፍል አስወጥቷቸዋል ሲሉም ይከሳሉ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ትላንት በኮንግረሱ ቀርበው በሰጡት ምስክርነት በትግራይ የዘር ማጽዳት ወንጀል መፈጸሙንና ምርመራ እንዲደረግ ጠይቀው ነበር። ነገር ግን አቶ ግዛቸው ሙሉነ እንዳሉት የዘር ማጽዳትና ሰፊ ቁጥር ያለው ሰው ተፈናቀለ የተባለ ሁሉ ፕሮፓጋንዳ ነው ብለዋል። በእርግጥ ጥቂት የትግራይ ተወላጆች መፈናቀላቸው እውነት ነው ሲሉም አክለዋል። የውጭ ጉዳይ ሚኒስትር ብሊንከን የአማራ ክልል ልዩ ኃይል ከትግራይ ይውጣ የሚለው አቶ ግዛቸው በሰጡት መልስ የክልሉ ልዩ ኃይል ያሉባቸው አካባቢዎች ታሪክ የትግራይ ሆነው አያውቁም ብለዋል። በትግራይ ክልል ተፈጽሟል የተባለውን የሰብአዊ መብት ጥሰት ለማጣራት በሚደረገው ጥረት የኢትዮጵያ መንግስት ከአፍሪካ ህብረት ጋር በትብብር ለመስራት ያሳየውን ዝግጁነት እንደሚያደንቁ የህብረቱ ኮሚሽነር ሙሳ ፋኪ ማህመድ አስታወቁ። ኮሚሽነሩ ይህንን ያሉት ዛሬ በትግራይ ክልል የሚደረገውን ምርመራ በማስመልከት የአፍሪካ ኮሚሽን የሰብአዊ መብቶች ኮሚሽን ተሳትፎ በምን አግባብ መሆን አለበት በሚል አጀንዳ ላይ ከኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በመከሩበት ወቅት ነው። ተፈጸመ ስለተባለው ወንጀል ለማጣራት በሚደረገው ምርመራ ከህብረቱ ጋር በትብብር እንዲሰራ መጀመሪያ ሐሳቡ የመጣው ከቀናት በፊት መጋቢት 9 2013 ዓ.ም ተምረት የህብረቱ የሰላምና ጸጥታ ምክር ቤት ባካሄደው ስብሰባ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መሆኑንም የአፍሪካ ኮሚሽነሩ ሙሳ ፋኪ ማህመድ ገልጸዋል። በህብረቱ ድረገጽ የወጣው ጽሑፍ እንደሚያመለክተው ከሆነም ኢትዮጵያ ተፈጸመ የተባለውን ወንጀል ለማጣራት ከህብረቱ ጋር ለመስራት ያሳየችውን ዝግጁነት የሚደነቅ ነው ብለዋል ኮሚሽነሩ ሙሳ ፋኪ ማህመድ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በተካሄደው የህግ ማስከበር ዘመቻ የመብት ጥሰት ተፈጽሟል በሚል ለሚቀርብ ቅሬታ የአፍሪካ የሰብአዊና የሰዎች መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር ሆኖ እንዲያጣራ መፍቀዳቸውንም አስታውቋል። ዘገባው የአላይን ኒውስ ነው። በተያያዘ ዜና ኢትዮጵያ የአፍሪካ የሰብአዊ መብቶች ኮሚሽን በትግራይ ክልል ያለውን ሁኔታ እንዲመረምር መፍቀዷ በስፍራው ያለውን መረጃ እውነት ለማወቅ አይነተኛ መንገድ ነው ሲሉ የፖለቲካ ፓርቲዎች ገለጹ። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል በተካሄደው የህግ ማስከበር ዘመቻ የመብት ጥሰት ተፈጽሟል በሚል ለሚቀርብ ቅሬታ የአፍሪካ የሰብአዊ መብቶች ኮሚሽን ከኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጋር ሆኖ እንዲያጣራ ጥሪ አቅርበዋል። መንግስት መረጃ ለማጣራት ለጠየቁ አካላት ክፍት ማድረጉ ከምርመራው በኋላ የሚወጣውን ሪፖርት ለመቀበል ያለውን ዝግጁነት ምን ያክል ያሳየ ነው ሲል የፖለቲካ ፓርቲዎችን ያነጋገረው አሃዱ ራዲዮም የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋይ በሬ እንዳሉት የመብት ጥሰቶች በማንና እንዴት እንደተፈጸሙ በትክክል ለመለየት መፈቀዱ ተገቢ ነው ብለው መንግስት የሚወጣውን ሪፖርት ለመቀበል ዝግጁ ነው ብለው እንደሚያምኑም ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ሊቀመንበር አቶ የሸዋስ አሰፋ በበኩላቸው በክልሉ ያለው የሰብአዊ መብት ጥሰት ተዳፍኖ መቅረቱን እንደማይስማሙ ገልጸው እውነታ ላይ የተመረኮዘ መረጃ መኖሩ ተገቢ ነው ብለዋል። በሚወጣው ሪፖርት መንግስት ተጠያቂ ሊሆንም ላይሆንም የሚችልበት አግባብ ይኖራልም ብለዋል። የሱዳን ጠቅላይ ሚኒስትር አብደላ አምዶክ ከከፍተኛ ልዑካን ጋር በመሆን ዛሬ ግብጽ ካይሮ ገብተዋል። አምዶክ ካይሮ ኤርፖርት ሲደርሱ የግብጹ ጠቅላይ ሚኒስትር ሙስጠፋ ማድቡሊና ሌሎች ባለስልጣናት ተቀብለዋቸዋል። ከአምዶክ ጋር ወደ ግብጽ ካቀኑት የልዑካን ቡድን መካከል የውጭ ጉዳይ፣ የፋይናንስና ኢኮኖሚ፣ የግብርናና ደን፣ የንግድ፣ የውሃና መስኖ፣ የትራንስፖርት፣ የኢንቨስትመንት ልዑካን እንደሚገኙበትም ታውቋል። ጠቅላይ ሚኒስትሩ ወደ ግብጽ ከመሄዳቸው በፊት ሳውዲ አረቢያ ሪያድ የነበሩ ሲሆን በቆይታቸው ከልዑል አልጋውራሽ መሐመድ ቢን ሰልማን ጋር ውይይት አድርገዋል። ከቀናት በፊት የግብጽ ፕሬዚዳንት አብዱል ፈታህ አልሲሲ ሱዳን ካርቱም ተገኝተው እንደነበር አይዘነጋም።
ሰባዊነትንና ፍቅርን ለትግራይና መተከል በሚል ሲካሄድ የነበረው የድጋፍ ማሰባሰብ ያመራገብረ ከሚሊየን ብር በላይ መሰብሰቡን የድጋፍ አስተባባሪ ኮሚቴው ገለጸ። የድጋፍ አስተባባሪ ኮሚቴው በሰጠው መግለጫ የተሰበሰበውን ድጋፍ በቅርቡ ማሰራጨት እንደሚጀመር ገልጿል። የድጋፍ ማሰባሰብ ሂደቱ ኢትዮጵያዊ አንድነትና መተባበር የታየበት እንደነበረ መገለጹ ነው የተዘገበው። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሁለት ጉዳዮችን ይዤ ወደ ፍርድ ቤት ልሄድ ነው አለ። የፓርቲው ኃላፊዎች ዛሬ በጽፈት ቤታቸው በሰጡት ጋዜጣዊ መግለጫ ብሔራዊ ምርጫ ቦርድን በጠይቅም ምላሽ አላገኘውባቸው ሁለት ጉዳዮችን ይዤ ወደ ፍርድ ቤት እሄዳለሁ ብሏል። አቶ ጌታሁን ባልቻ የፓርቲው የፖለቲካ ዘርፍ ኃላፊ እንዲሁም አቶ ሄኖክ አክሊሉ የህግና የሰብአዊ መብት ኃላፊ ሲናገሩ በህግ ጥላ ስር የሚገኙት የነስክንድር ነጋ ጉዳይ በምርጫ ቦርድ ምላሽ ስላላገኘ ወደ ፍርድ ቤት ለመሄድ ወስነናል ብለዋል። ባልደራስ አቶ እስክንድርን ምሮ በህግ ጥላ ስር ያሉ አራት አመራሮቹን በስድስተኛው ሀገራዊ ምርጫ በእጩነት ለማስመዝገብ ጠይቆ ምርጫ ቦርድ በህግ ጥላ ስር ያለ ሰው መመዝገብ አይቻልም በማለቱ ጥያቄው ውድቅ መደረጉ ይታወሳል። ቦርዱ በህግ ጥላ ስር ያሉ ሰዎች በእጩነት መመዝገብ አይችሉም የሚል ምላሽን በመስጠቱ እነስክንድር ነጋ በእጩነት አልተመዘገቡም። የፓርቲው ኃላፊዎች ግን የተገበ አይደለም፣ ግለሰቦቹ ተጠርጣሪ እንጂ ፍርደኛ ስላልሆኑ በእጩነት የመቅረብ መብት አላቸው ሲል ተከራክሯል። በዚህ ምክንያት ሂደቱ በምርጫ ቦርድ ፓርቲው የሚፈልገው መላሽ ስላላገኘ ባልደራስ ለእውነተኛ ዲሞክራሲ በእነስክንድር ነጋ ምትክ ሌሎች እጩዎችን ባስመዘገብም የፍትህ ስርዓቱን ለመፈተሽ ስለመፈልግ ጉዳዩን ወደ ፍርድ ቤት ለመውሰድ ወስኛለሁ ብሏል። ከዚህ ውጪም በስድስተኛው ሀገራዊ ምርጫ ለአዲስ አበባ ከተማ አስተዳደር ለሚደረገው የድምፅ አሰጣጥ ለህዝብ ተወካዮች ምክር ቤት ግንቦት 28፣ ለአዲስ አበባ ምክር ቤት ሰኔ 5 ቀን 2013 ዓ.ም እንዲሁን በምርጫ ቦርድ ፕሮግራም መውጣቱ ይታወሳል። ባልደራስ ለእውነተኛ ዲሞክራሲ በአዲስ አበባ የሚደረገው ምርጫ በሁለት ቀን መሆኑ ከህግ ውጪ ስለሆነና ታማኒነቱም እንድጠራጠር ስለሚያደርገኝ ይህንንም ጉዳይ ወደ ፍርድ ቤት ወስጄ አቤት እላለሁ ብሏል። ሰሞኑን በምዕራብ ወለጋ የተፈጸመውን የንጹሃን ግድያ በተመለከተም የተሰማውን ሐዘን የገለጸው ፓርቲው ለዚህ ተጠያቂው የክልሉ መንግስት ነው፣ መጪው ጊዜ ምርጫ የሚካሄድበት እንደመሆኑ ለእንደዚህ አይነቱ ጉዳይ መላ ካልተሰጠ ግድያ ወደ መሀል ሀገር ሊመጣ ይችላል የሚል ስጋት አለኝ ብሏል። በህወሓት ቡድን ላይ የተወሰደው አይነት ህግን የማስከበር እርምጃ ለምን በኦነግ ሸኔ ላይ መወሰድ አልተቻለም የሚል ጥያቄም ያነሳል። ፓርቲው ስድስተኛው ሀገራዊ ምርጫ ላይ እንዲወዳደር ያስመዘገባቸው እጩዎች በቅርቡ አሳውቃለሁም ብሏል። የእስክንድርን ጉዳይ ፍርድ ቤቱ ወስጄ ከረታው በምትካቸው ባቀረብኳቸው እጩዎች ምትክ ተመዝግበው እንዲወዳደሩ እናደርጋለን ሲሉም መግለጫውን የሰጡት የፓርቲው ኃላፊዎች መናገራቸውን ሸገር ዘግቧል። የጸጥታው ምክር ቤት በኢትዮጵያ ወቅታዊ ጉዳይ ላይ ለመምከር ስብሰባ ይቀመጣል ተባለ። የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያ በአፍጋኒስታንና በየመን ወቅታዊ ጉዳይ ላይ ለመምከር ዛሬ እንደሚወያይ አስታውቋል። በመንግስታቱ ድርጅት የአሜሪካን አምባሳደር ሊንዳ ቶማስ አጀንዳ አቅራቢነት የሚወያየው ምክር ቤቱ የኢትዮጵያ የትግራይ ክልል ሁኔታ፣ የየመንን የእርስ በርስ ግጭት እንዲሁም የአፍጋኒስታንን የጸጥታ ጉዳይ አንስቶ እንደሚመክር በድረገጹ አስነብቧል። ባሳለፍነው ሳምንት በኢትዮጵያ ወቅታዊ ጉዳይ ለመምከር የተሰበሰበው የጸጥታው ምክር ቤት ያለ ስምምነት መበተኑ ይታወሳል። ግብጽ የጎርፍ ወቅት ከመምጣቱ በፊት በግድቡ ዙሪያ ስምምነት ላይ መደረስ አለበት አለች። የአውሮፓ የውጭ ጉዳይ ሚኒስትሮችና በህዳሴ ግድብ ድርድር ዓለም አቀፍ ተሳትፎን የማክበር አስተባባሪ ከሆኑት ጆሴፍ ቦሬል ጋር የተገናኙት የግብጹ የውጭ ጉዳይ ሚኒስትር ሳሚ ሽኩር የጎርፍ ወቅት ከመምጣቱ በፊት የሀገሪቱ ከስምምነት መድረስ ግድ ነው ሲሉ አሳስበዋል። የውጭ ጉዳይ ሚኒስትር ሳሚ ሽኩር እስካሁን ድረስ በተራዘሙ የዲፕሎማሲ ድርድሮች መቋጫ ያልተበጀለት የህዳሴ ግድብ አጀንዳ ዛሬም የሶስቱም ሀገራት አብይ ጉዳይ ሆኗል ብለዋል። ጆሴፍ ቦሬል በበኩላቸው ሶስቱም ሀገራት በህዳሴ ግድብ ዙሪያ የሚያደርጉት ድርድር ውጤታማ እንደሚሆን ያላቸውን ተስፋ ገልጸውላቸዋል። ዶክተር አዲስ አለም ባሌማ አቶ ስብሐት ነጋ አምባሳደር አባይና ሌሎችም ተጠርጣሪዎች ማረሚያ ቤት እንዲወርዱ ታዘዘ። ተጠርጣሪዎቹ ማረሚያ ቤት እንዲወርዱ የታዘዘው አቃቤ ሕግ የቅድመ ምርመራ መዝገብ መክፈቱን ተከትሎ በቂሊንጦ ማረሚያ ቤት እንዲወርዱ ያቀረበውን አቤቱታ ተከትሎ ነው ተብሏል። ዛሬ ረፋድ ላይ ከወይዘሮ ኬራ ኢብራሂም ውጪ ያሉት ሁሉም ተጠርጣሪዎቹ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። ወይዘሮ ኬራ ኢብራሂም በወንጀለኛ መቅጫ ስነስርዓት ሕግ 28 መሰረት በዋስ መለቀቃቸው
መሆናቸው በችሎቱ ተገልጿል። ጠበቆቻቸው ደንበኞቻቸው ቂሊንጦ ማረሚያ ቤት ለደህንነታቸው ያሰጋቸዋል ሲሉ አቤቱታ ያሰሙ ሲሆን ፍርድ ቤቱ ማመልከቻ አቅርቦ ብሏል። የዋስትና ጥያቄያቸውን ውድቅ በማድረግ በአዲስ አበባ ማረሚያ ቤት እንዲቆዩ ፍርድ ቤቱ አዟል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ብልጽግና ፓርቲ ዶክተር አብይ አህመድን በጅማ ዞን አጋሮ ከተማ ለምርጫ እጩ ተወዳዳሪ አድርጎ ማቅረቡን አስታወቀ። ፓርቲው ይህንን ያስታወቀው በዛሬው ዕለት በአጋሮ ከተማ ማኒፌስቶና የምርጫ ምልክቱን ለአባላቱና ደጋፊዎቹ ባስተዋወቀበት ወቅት ነው። የብልጽግና ፓርቲ አጋሮ ከተማ ጽህፈት ቤት ኃላፊ አቶ ነዚፍ መሐመድ አሚን በትውውቅ መድረኩ ባደረጉት ንግግር ፓርቲው አስከፊውን ስርዓት ያስወገደና ለሀገራችን ትልቅ የለውጥ ብርሃን መፈንጠቅ የቻለ ነው ብለዋል። ፓርቲው ስድስተኛው ሀገራዊና ክልላዊ ምርጫ ዲሞክራሲያዊ ፍትሃዊና ሰላማዊ ሆኖ እንዲጠናቀቅ የበኩሉን እንደሚወጣ የጽህፈት ቤቱ ኃላፊ ማረጋገጣቸውን ኢዜአ ዘግቧል። የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባ መጠናቀቅን አስመልክቶ በዛሬው ዕለት መግለጫ ሰጥቷል። ቦርዱ በመግለጫው ሁለት ህጋዊ ሰውነት ያላቸው ፓርቲዎች በራሳቸው ወይም በፈጠሩት ትብብር ወይም ህብረት አማካኝነት 53 የፖለቲካ ፓርቲዎች 49 ምርጫ መወዳደሪያ ምልክት መውሰዳቸውን አስታውቋል። ምርጫ ምልክት ከወሰዱ 49 ፓርቲዎች ውስጥ 47 ፓርቲዎች እጩዎቻቸውን ማስመዝገባቸውን ቦርዱ በመግለጫው አስታውቋል። 47ቱ ፓርቲዎች በአጠቃላይ 8209 እጩዎች አስመዝግበዋልም ነው ያለው። የኦሮሞ ነጻነት ግንባር ባሮ ነገና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እጩዎቻቸውን ያላስመዘገቡ ፓርቲዎች መሆናቸውንም ታውቋል። በአጠቃላይ እጩ ካስመዘገቡ 47 ፓርቲዎች ውስጥ 4 ለክልል፣ 2 ደግሞ ለፓርላማ የሚወዳደሩ ናቸው ያለው ቦርዱ 125ቱ በግል የተመዘገቡ እጩ ተወዳዳሪዎች መሆናቸውንም በመግለጫው ገልጿል። ቦርዱ በመግለጫው አክሎም በእጩ ምዝገባ ወቅት ችግሮች አጋጥመውት እንደነበር ያነሳ ሲሆን በተለይም ከ16 በላይ የፖለቲካ ፓርቲዎች አቤቱታቸውን አቅርበው መፍትሄ እንደተሰጣቸውም ገልጿል። ምርጫ 2013 በመጪው ግንቦት 28 እንደሚካሄድ ምርጫ ቦርድ ማሳወቁ ይታወሳል። ምርጫ ቦርድ በምርጫ አስፈጻሚ ምልመላ የፖሊሲ ለውጥ ማድረጉንም አስታውቋል። በምርጫ አስፈጻሚዎች ምልመላ በተመለከተም የቦርዱ ሊቀመንበር ወይዘሪት ብርቱካን ሚደቅሳ በመግለጫው ትልቅ የፖሊሲ ለውጥ ነው ያደረግነው ያሉ ሲሆን ብዙዎቹ ፓርቲዎች ልብ አይሉትም እንጂ ካሁን ቀደም በነበሩ ምርጫዎች ያስፈጸሙ ደግሞ በአስፈጻሚነት እንዳይመዘገቡ አድርገናል ብለዋል። ከምርጫ አስፈጻሚዎች መካከል ችግር አለባቸው የሚሏቸው ካሉ በተጨባጭ ማስረጃ ከታገዘ እርምጃ የማይወሰድበት ምክንያት እንደሌለም ቦርዱ አሳውቋል። በምርጫው ከሚሳተፉት 47 ፖለቲካ ፓርቲዎች ከፍተኛውን እጩ ያስመዘገበው ገዢው የብልጽግና ፓርቲ ነው ምን የተባለው። ብልጽግና 2432 እጩዎችን ለውድድር አቅርቧል። ሁለተኛ ደረጃ ከፍተኛ የእጩዎች ቁጥር ያቀረበው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ 1385 እጩዎችን አስመዝግቧል። እናት ፓርቲ 573 እጩዎችን በማስመዝገብ በሶስተኛ ደረጃ ላይ ተቀምጧል።